ተገኛ ተገኘ መስቀሉ እልበ ተገኘ መስቀሉእሰልልበሉ ተገኘ መስቀሉ እሳይልልበሉ ተገኘ መስቀሉ የጥል ግርግዳ አበብ የፈረሰበታል ሰው ከእግዚአብሔር ጋር አበብ የታረቀበት አበብ የእግዚአብሔር ልጅ አበብ የነገሰበት አበብ የሞት አደጋ አበብ የወደቀበት አበብ እሳይልልበሉ ተገኛ መስከሉ እሳይልልበሉ ተገኛ መስከሉ እሳይልልበሉ ተገኛ መስከሉ እሰይልልበሉ ተገኘ መስቀሉ ጌታን መቃወም አ ስለማይችሉ ይኸው ተገኘ ወጣ መስቀሉ አ እሰይልልበሉ ተገኘ መስቀሉ እሰይልልበሉ ተገኘ መስቀሉ የእምነት መለከት አበ መስቀል ነውና ተራራው ሜዳ አበብ ሆነ እንደገና እንደተነሳ አበብ ጌታ እንደቃሉ አበብ ነጎድ ጓዶጣ አበብ በፀ መስቀሉ አበብ እሳይ እልልበሉ ተገኘ መስቀሉ እሳይ ልልበሉ ተገኘ እኛም በመስቀል እንመካለን አበብ በእግዚአብሔር ጥበብ አበብ መችን ናፍራለን አበብ ሞኝነት እንኳ አበብ ቢሆን ላለም አበብ ኃይልን ይሰጣል ለዘላለም አበብ እሳይል ልበሉ ተገኘ መስቀሉ እሳይል ልበሉ መስቀሉ እሳይል ልበሉ ተገኘ መስቀሉ እሳይል ተገኘ መስቀሉ በምህረቱ ባለጸጋ የሆነው ማህሪው አምላካችን አይኑ እንዳየች ጆሮም እንደሰማች ሳይፈርድብን ጌታ እጅግ የሚምር የሚራራም ነው ተብሎ እንደተጻፈ በምህረቱ ብዛት በአማረው መቅደስ ስለሰበሰበን ከቅዱሳን መላእክት ጋር ህብረት በሚያሰጠው በኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን የአምልኮ ስርዓት በስርዓተ ቅዳሴ በመቅደሱ ስሙን ቅዱስ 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 እንድንል ስለፈቀደልን ክብርና ምስጋና ለቅዱስ ስሙ ይሁን አሚን መምህራችን መምህር ተከስተ እንዳለው የመስቀል ጉባኤን አስመልክቶ ቤተክርስቲያናችሁ ጉባኤ ስላዘጋጀ ከሀሙስ ጀምሮ በተከታታይ የተለያዩ ትምህርቶች ነበሩን ሀሙስ የነበራችሁ ሰዎች ያው መልሱን ታውቁታላችሁ ግን ዛሬ ለመጣችሁ አንድ ጥያቄ ልጠይቃችሁና የትምህርቱን ዋና ሀሳብ ከዛሬው ትምህርት ጋር ለማገናኘት እሞክራለሁ የመስቀል በዓልን በዚህ ሰሞን እያከበርን ነው የመድኃኒታችን የኢየሱስ ክርስቶስን መስቀል ስታዩ ቶሎ ወዳይምሯችሁ የሚመጣላችሁ ቃል ምንድን ነው ምንድን ቶሎ ትዝ የሚላችሁ አይሰማኝ መከራው እግዚአብሔር ይመስገን ፍቅር ብዙ ነገር አለ ማለት ነው መስቀል ካለ ይሄን ምክንያት አድርገን ማሌ ማሌ ዘሰሎሞን ከመዝሙሮች ሁሉ የሚበልጠው መዝሙር የዳዊት ልጅ ሰሎሞን የተለያዩ መጽሀፍትን ጽፏል ማህሌ ማህሌ የሚለው ውስጥ ምዕራፍ ሁለት ቁጥር አራት ላይ ውዴ በእኔ ላይ ያለው አላማው ፍቅር ነው የሚል ሀይለ ቃላል። እሱን ርዕስ አድርገን በአንድ ቀን ሁለት ፕሮግራም ነው የነበረን በጣም ነው የተደነግኩት እዚህ ቤተክርስቲያን ስመጣ የመጀመሪያ አይደለም ለነገሩ ግን የወንጌል ጉባኤ ቤተክርስቲያን ሲደረግ ብዙዎቻችሁ ትሰማላችሁ ቶሮንቶ እኛ ትንሽ ይቀረናል እናንተ ጋር ለመድረስ ብዙ ሰው ተገኝቶ ነበር ብሬክም እየተሰጠ በአንድ ቀን ሁለት ትምህርት ሲሰጥ ተመልሳችሁ ስትመጡ ም አደላችሁ ሁላችሁ ስላልነበራችሁ አንዳንድ ቦታ ባዶ ነበር ለማንኛውም የቤተ ክርስቲያንን ድምፅ መስማት መልካምን እግዚአብሔር አምላኬ የሚናገረኝን እሰማለሁ ብሎ ሰው ሳይሆን ምናልባት ከኔ ከተራው ሰው የሚወጣውን ቃል ለመስማት የሚመጣ ሰው ካለ ከሰው የሚወጣው ቃል ያደርቅ ይሆናል እንጂ አያንጽም አያለመልምም ማን ሲናገረን ነው የምናርፈው እግዚአብሔር ሲናገር ስለዚህ አጸም ዘይነብበኒ እግዚአብሔር አምላኬ ዳዊት እንዳለው አምላኬ እግዚአብሔር የሚናገረኝን እሰማለሁ ብሎ ቃሉን ለመስማት መምጣት መልካም ማርታ መድኃኒታችንን በቤት ውስጥ አስተናግድ ጉድ ጉድ ስትል በጣም ቢዚ ሆና ነበር ይሄ አያስነቅፍም ከእሷ ይልግን የተመሰገነችው እህቷ ማርያም ናት ቁጭ ብላ ከመድኃኒታችን ከኢየሱስ ክርስቶስ እግር ስም እግር ስር የቃሉን በረከት ከአፉ የሚወጣውን ያማረውን ትምህርት ትሰማ ነበር ማርያምስ መክፈል ተሰናይ ዘይያይድዋ ማርያ ምስ የማይቀሟት መልካሙን እድል መረጠች ብሎ መድኒታችን አመሰገናት የአልዛርና የማርታ እህት ማርያምን ስለዚህ ቃሉን መስማት መልካም ነው ክርስቲያኖች አምላካችን ቃሉን የምንሰማበትን የልልድያን ልብ እንደከፈተ ምናስተውልበትን አባቶቻችን እዝነ ልቡና የሚባል ቋንቋአላቸው መድኃኒታችን በወንጌል ጆሮ ያለው መስማትን ይስማ ብሏል ያለ ጆሮ የሚፈጠር ሰው አለ እንዴ የውስጥ ጆሮ ማለት ነው ይሄ ነው እዝነ ልቡና በማስተዋል ይሄ ጆሮ ዝም ብሎ ስለተቀመጠ አይሰማም ውስጣችን ካላዳመጠ ስለዚህ በንጽህና ቃሉን የምንሰማበትን የልቡናችን ጓዳ እንዲከፍትልን የሚረባንንም እንዲነግረን ፈቃዱ ይሁንልን እዚህ ላይ የምታዩት ቃል ለእኔም ለእናንተም ይታየናል እስቲ በህብረት እናንብበው የመስቀል እንቅፋት ተወግዷል ምን ማለት ነው መስቀል እንቅፋት ነው እንዴ ሐዋርያው እንዲህ ይላል የእኔ ቃል አይደለም ገላትያ 5 11 ብዬ ቃሉን ጠቅሻል አሁን እዚህ ላይ የምታዩት የመድኃኒታችን የኢየሱስ ክርስቶስን መከራውን የሚያሳይ ስነ ስቅለቱ ብዙዎች እየተጨነቁ የሚያዩት ነው በቀደምም ብየዋለሁ ዘ ፓሽን ኦፍ ክራይስት የሚለውን ሙቪ ሲያዩ ብዙ ክርስቲያኖች ፊታቸውን ያዞራሉ በልብ ድካምም የሞተ ሰው እንዳለ ሰምቻል መድኃኒታችን እኛን ወዶ የከፈለው ውድ ክፍያ ዛሬ የተቀደሰው የዮሐንስ አፈወርቅ ቅዳሴ እንደሚለው ይህ ህማም ይህ መከራ ሲነገር የሰው ልቡና ይከፈላል አይምሮም ይጨነቃል ምን አንደበት ነው ይህን የወልደ እግዚአብሔርን ፍቅር የሚናገር ፍቅሩስ እንዴት ይደንቃል ኦ ፍቅር ዘመጠነዝ ፍቅር ኦ ትህትና ዘመጠነ ዝትህትና ይሄ ፍቅር ይሄ ሰውን መውደድ እንዴት አይነት መውደድ ነው እንዴት አይነት ፍቅር ነው እንዴት አይነት ትህትና ነው ሰማያት የማይዙት በአለሙ የመላው አምላካችን ለማደሪያነቱ ከመረጣት ከመቤታችን ከቅድስት ድንግል ማርያም በማህፀኗ ለዘጠኝ ወር ያህል አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን ይሄ እንዴት አይነት ትህትና በመለኮታዊ ባህሪው ምንም የማይጎልበት ከአብና ከመንፈስ ቅዱስ ጋር የተካከለው ወልደ እግዚአብሔር ቃለ እግዚአብሔር እሱ የእኛን ስጋ ለብሶ በክፎች አይሁድ በሮማውያን ወታደር ያንን ሁሉ መከራ ሲቀበል ማሰብ እውነትም አባቶቻችን በቅዳሴያቸው እንዳሉት ጆሮቻችን ስለለመዱት እንዲሁን ሰማዋለን እንጂ ነፍስ ከስጋን የሚለይ ነገር የዓለማት ፈጣሪ በፍጡራን ሲጎተት የአባቶቻችንን ድርሰት ነው ማነብላችሁ የራሴን አይደለም ለኪሩቤል ለሱራፌል የክብር ዘውድ የሚያቀዳጅ ጌታ የሸዋክሊል ሲደፉበት ብርሃናዊ ልብስን ሰጥቶ መላእክትን እንዲያመሰግኑት ያደረገ አምላክ እየተዘበተበት ቀይ ግምጃ ሲለብስ ከአፉ ተንኮል አልተገኘበትም ክፉን ነገር አልተናገረም በትዕግስት ያንን ሁሉ መከራ ተቀበለ ታዲያ የክርስቶስ መስቀል ለምንድን ነው እንቅፋት ያለው ለነማን ነው እንቅፋትነቱ ልብበሉ በሉ የመስቀል እንቅፋት ከተባለ መስቀሉ ማሰናከያ ፈረንጆች ስታምብሊንግ ብሎክ ነው የሚሉት የሚያሰናክል ነገር የሚሆንባቸው ሰዎች አሉ እግዚአብሔር ይመስገን በእርግጠኝነት እናገራለሁ ይሄ ለእኛ አይደለም እኛ ከልጅነታችን መስቀሉን ስመን ያበሻ ልብሳችሁ ላይ ያማረ መስቀል ጌጥ አለ አይደል ይሄው የህታችን አቦነሽ ፊት ለፊት ይታየኛል እናቶቻችን ልብሳቸው ላይ ጌጥ አድርገውት የቤተ ክርስቲያን ራሱ ጌጧ ውበቷ ሆኖ በቅዳሴያችን ከጾመ ድጓ እንደተወሰደ የው ታላቅ መምህር መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉሰ ፀሐይ አርአየ እያልን እየዘመርን ያደግ ነው መስቀል እንቅፋት የሚሆንበት ክርስቲያን የለም ከሆነ ክርስቲያን አይደለም ሐዋርያው ቅዱስ ጳውሎስ እስመ ነገረ መስቀሉ እበድ ውእቱ ለህጉላን ለሚጠፉ ሰዎች የመስቀሉ ነገር ምንድን ነው ይላል ማን ነው የሚያገዘኝ አታቆተም እንደ ኢንተክስ ላይ ሞኝነት ነው ለኛ ለምንድን ግን ነው ይላል ኃይል እግዚአብሔር ውቱ የእግዚአብሔር ኃይል ስለዚህ ለኛ አይደለም እንቅፋትነቱ ወደ ገላትያ ቤተ ታሪክ ስንሄድ ይሄ መልእክት የተጻፈው ለገላትያ ምእመናን የገላትያ ቤተ ክርስቲያን ውስጥ ቢጽ ሐሳውያን ነበሩ ውሸታሞች ያልሆነውን ሆነ ብለው የሚያወሩ ለወንጌል እንቅፋት የሆኑ ግን አምነናል እኛም የቤተ ክርስቲያኒቷ አባልነን የሚሉ ጳውሎስን ያወኩ ሰዎች ነበሩ ልብ በሉ ክርስትና እንዳሁኑ አልተስፋፋም ጳውሎስ ለገላትያ ሰዎች ይሄንን መልእክት በሚጽፍበት ሰዓት የመስቀል እንቅፋት ተወግዷል ያለበት ምክንያት ስለ መስቀሉ እንቅፋት እንዲናገር ያስገደደው ነገር ከአህዛብ እምነት ወደ ክርስትና የተመለሱ ክርስቲያኖችን ከአይሁድ እምነት ወደ ክርስትና የተመለሱት አስቸገሯቸው ምን እያሉ እናንተ እኮ ናችሁ ብዙ ጣዖታትን ታመርኩ ነበር እግዚአብሔርን አታውቁም ስለዚህ በክርስቶስ ማመን ብቻ በቂ አይደለም የሙሴን ህግጋት ሁሉ ሰብስባችሁ መጠበቅ አለባችሁ አሰር ትእዛዛት አልተለወጡም በአዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ ህግንና ነቢያትን እሽር ዘንድ አልመጣውም ልፈጽም ነው እንጂ ያለው ግን ብዙ የብሉይ ኪዳን ስርዓቶች ነበሩ የአይሁድ ወግ ለምሳሌ መገረዝ መገረዝ የድህነት ምክንያት ነው በአዲስ ኪዳን በብሉዩ የአብርሃም ልጅ የመሆን ምልክት ነበር የሚገርመው እኛ ኢትዮጵያውያን ህፃናት ወንዶች ሲወለዱ እንዲገዘሩ የምናደረገው የአይሁድ እምነትን የጠበቅን ለአይሁድ እምነት ቀናተኞች ስለሆንን ሳይሆን ባህላችን ስለሆነ ነው አንደኛ ሁለተኛ ደግሞ ገላውዲዮስ የተባለው ታላቁ የኢትዮጵያ ንጉስ የእኛን ቤተ ክርስቲያን በ 16 መቶ ክፍለ ዘመን ለከሰሱት ለሮማ ካቶሊክ መልእክተኞች ወይንም ሚስዮናውያን ይባላሉ ከፖርቱጋል የመጡ እንዴት ትገረዛላችሁ ክርስቲያኖች ሁነው ሁናችሁ እንዴት አሳማን አልበላም ትላላችሁ ክርስቲያኖች ሆናችሁ እያሉ ቤተ ክርስቲያኒቷን ሲከሱ ገላውዲዮስ የተባለው የኢትዮጵያ ንጉስ መልስ ሰጠ የገላውዲዮስን መልስ ፈልጋችሁ ብቡት በእንግሊዝኛም ተተርጉሟል እኛ በክርስቶስ እምናምን ክርስቲያኖች ነን አሳማማ እንበላው የአይሁድ ስርዓት ውስጥ ስለገባን ሳይሆን ባህላችን ስለሆነ ነው እምንገረዘውም ክርስትና ወደ ኢትዮጵያ ከመግባቱ በፊት አስቀድሞ ወደ ሀገራችን ምን ገብተዋል የአይሁድ እምነት የአንዱ እግዚአብሔር አምልኮ ይታወቅ ነበር ያአሁኑን አያድርገውና ኢትዮጵያ ታበጽህ እደው የሃበ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለች ታላቅ አገር ነበረች በነካሌብ ጊዜ የኢትዮጵያን ጂኦግራፊ ስታስቡት ሞቃዲሾ ምናምን የሚባለው የሶማሊያዋና ከተማ የእኛ ነበር የመቅደስ ቦታ ስለነበር ነው መቃዲሾ እንኳን የተባለው እስከ ህንድ ውቅያኖስ ድረስ በነካለ ጊዜ እስከ ህንድ ድረስ ኢትዮጵያ በዛ ሚድል ኢስት ና በምስራቅ አፍሪካ እምትፈራ አገር ነበረች የአክሱም ዘመነ መንግስት ተብላ በዚህ መልኩ ከነ ሮማውያን ከነ ግሪኮች ዘመነ መንግስት ጋር የምትፎካከር ሮማውያን የሚፈሯት ግሪኮች በአይነ ቁራኛ የሚያዩት ይሄን ሁሉ ዝርዝር ታሪክ ጠቅሶ በዚህ ምክንያት ነው አላቸው ወደ ታሪኬ ልመለስና በተመሳሳይ መልኩ በገላትያ ቤተ ክርስቲያን ከአህዛብ እምነት የመጡትን ምእመናን መገረዝ አለባችሁ አለበለዚያ የሙሴን ህግጋት መገረዝ ብቻ አይደለም የሙሴ ህግ ማአት ነው የመቅደሱ ስርዓት የብሉዩ ያለፈው ኪዳን የብሉዩ ኪዳን ስርዓት ይሄን ሁሉ ካልጠበቃችሁ አትድኑም አሏቸው አሕዛብ ደግሞ እንኳን ሸክም በስቶባቸው ድሮም በጣውታ ምልኮ ነው የነበሩት ታስታውሱ እንደሆነ የመጀመሪያው የቤተ ክርስቲያን ጉባኤ ተካሄደው በ50 ዓመተ ኢየሩሳሌም ላይ ነው ያዕቆብ ሁ የጌታ በተባለው በያዕቆብ ሊቀመንበርነት ተመሳሳይ ችግር ስለነበር ነው በኢየሩሳሌም አባቶቻችን ሐዋርያት በመንፈስ ቅዱስ መሪነት ተሰብስበው ምን አሉ በአሕዛብ ላይ ጫና እንጫንባቸው በቃ ክፉ ልምዳቸውን ይተዉ ለምሳሌ ደማንቆት የሞተውን እንስሳን ይበላሉ በዝሙት ይወድቃሉ አህዛብ ንጽህናን ቅድስናን አያውቁም የጋብቻ ስርዓታቸው እንደፈለጉ ነው ይሄንን ያቁሙ እንጂ የግድ የሙሴን ህግ ካልጠበቃችሁ ብለን ልናስጨንቃቸው አይገባም ብለው አባቶቻችን ሐዋርያት ወሰኑ ይሄ ውሳኔ እንኳን ተወስኖ በገላትያ ቤተክርስቲያን መሃል እየገቡ ጳውሎስን የሚያውኩ ሰዎች ነበሩ ምን አላቸው ገላትያ ሁለት ላይ ከግሪክ ሀገር የመጣው ቲቶ ግሪካዊ ነው ከአህዛብ ወገን ነው ጳውሎስ ግን ደቀ መዝሙሩ አድርጎታል ጢሞቴዎስ ግሪካዊ ነው ግን ደቀ መዝሙሩ አድርጎታል በሱ ጉዳይ እንኳን ቲቶን ይገረዝ ዘንድ ግድ አላሉትም ነገር ይሄ የሆነው በክርስቶስ ኢየሱስ ያለንን አርነታችንን ይከለክሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች በነሱ ምክንያት ነው ይላል ጳውሎስ ቤተ ክርስቲያን ቢጽ ሐሳውያን የምትላቸው ከድህነት ሰዎችን የሚጎትቱ ከመዳን መንገድ በስርዓትና በወግ ሰዎችን የሚያርቁ ሰዎች እኔ አደለውም ጳውሎስ ነው የሚላቸው ጳውሎስ ገላትያ ሁለት አራት ላይ ሐሰተኞች ወንድሞች አላቸው እነዚህ ሰዎች እያወኩን ስለሆነ መልስ መስጠት አለብኝ አለ ጳውሎስ መልስ ሲሰጥ ምንድን ነው ያለው የሚቀጥለውን እንዴ መልስ ሲሰጥ ገላትያ ሁለት 16 ላይ ነገር ግን አለ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በህግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ ምን ብለናል አምነናል እንቅጩን ነገራችሁ የሙሴ ህግ ጋትን በመጠበቅ እንጸድቃለን የምትሉ ከሆነ አላቸው የሙሴ ህግ ጋት ፍርድም አለው አንድ ሰው ህጓን ጠንቅቄ አደርጋለሁ ካል አስርቱ ትእዛዛትን ተውት እሱማ ቀላሉ ማት ብዙ ህግ አለ እንበል አስርቱ ትእዛዛትን ሁሉንም እጠብቃለሁ የሚል ሰው ለምሳሌ ከእናንተ መካከላል አንዱንም እንኳን አልሳትኩም የባልንጀራህን ሚስት ንብረት ሀብት አትመኝ ይላል ለምሳሌ ዞር እያልን እያየን የተመኘው የተመኘነው ነገር የለን የአማረ መኪና ስናይ ሰዎች ቤት ሲገዙ የአማረች ቆንጆ ሚስት ምን እማይ ነገር ነገራል አትስረቅ ይላል ያልሰረቀ ማን ነው ብዙ ሰዎች ያውቃለሁ ፓርኪንግ ሲሰሩ ምን እንደሚያደረጉ እዛ ዝርዝር ውስጥ አልገባ አሳቃችሁ የልቡን ሲነግሩት እንዳልል ሰደበን ትሉኝ ያላችሁ ደግሞ ከቶሮንቶ እንዳልመጣ ብታረጉኝስ ማን ነው ትእዛዛቱን የሚጠብቅ ከአስርቱ ትእዛዛቱ ዘጠኙን ጠብቃችሁ አንዱን ብታጎድሉ ይፈረድባችኋል በድንጋይ ተወግሮ መሞት ነው ይሄ ነው ህግ ይሄ ነው ህግ ጳውሎስ ሕግ ባይኖር ኖሮ ኃጢያትን አላወኩም ነበር ይላል ህጉ አትመኝ ባይለኝ ኖሮ መመኘትን አላቅም ነበር አዳምና እጸ በለስን አትብሉ የሚባል ህግ ባይቀመጥባቸው ኖሮ ለመብላት ባልቋመጡ ነበር ህግ የምንፈተንበትን ነገር ነው ልክ እንደ ህጻናት እንደ ህጻናት እኮነን እኔም ሁለት ሕፃናት ልጆች አሉኝ ልጆችን ይህን ነገር አትንካካላቸኋቸው ዞር ስትሉ ከፍተው ነው የሚያዩት ዝም ብትሉ እኮ አያዩትም እንዲ ነው ህግ ስለዚህ ይሄ ሊያጸድቀን አይችልም በመድኃኒታችን በኢየሱስ ክርስቶስ ማመን ነው የሚያጸድቀዋል እዚህ ላይ ግን አንድ ኦርቶዶክሳዊ ትምህርት ልንገራቸው ፕሮቴስታንቶች ማመን ማመን የምትለዋን ቃል ይለቅሙና በቃ ካመንን ሌላ ምንም ነገር አያስፈልግም መጾም አረ አንዴ ጌታ ጾሟል እንዴ መሰቀልም እኮ ተሰቅሏል እንዴት አይነት አባባል ስጋው ደሙን መቀበል ቦታ ይላቸው ጳውሎስ የሚናገረው እምነት ምን አይነት እምነት መሰላችሁ በፍቅር የሚሰራ እምነት ነው ከኔ ጋር ናችሁ ምን አይነት እምነት በእዚሁ ገላታያ ላይ ነው በኋላ ጥቅሱን እናያለን የሚያጸድቀው በፍቅር የሚሰራ እምነት ነው ያ እምነት የሞተ እምነት አይደለም ከሆነ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው መጽሐፍ ቅዱስ እርስ በእርሱ አይጋጭም ጳውሎስ ከያዕቆብ መልእክት የተለየ ነገር አልነገረንም የፕሮቴስታንቶች እምነት መስራት ማርቲን ሉተር የጳውሎስን መልእክት እያደነቀ ወደ ያዕቆብ መልእክት ሲሄድ ግን ይሄ መልእክት ገለባ ነው ብሎ ንቆት ነበር ይሄ ድፍረት ነው መጽሐፍ ቅዱስ በእግዚአብሔር እስትንፋስ መሪነት የተጻፈ የእግዚአብሔር እስትንፋስ ነው መንፈስ ቅዱስ መሪነት ቅዱስ አንጻፉት ካልን ይህን መልእክት ተቀብዬ ያንን መወርወር አልችልም ኦርቶዶክሳውያን አባቶቻችን በጥበብ አንዱ የመጽሐፍ ቅዱስ ክፍል ከሌላው ጋር እንዴት እንደሚስማማ አስተምረው ናል ጳውሎስ እምነት የሚለው በጌታዊ በኢየሱስ ክርስቶስ አምናለው ማለት ብቻ አይደለም ሳልቬሽን አት ሞመንት በቅጽበት መዳን የሚለው ትምህርት ኦርቶዶክሳን አባቶቻችን የሚያወግዙት ትምህርት ነው ያ እምነት ልብ በሉ ቅድም ምናልኳችሁ በፍቅር የሚሰራ እምነት ነው እየሰማችሁ ነው ወንድማችሁን የምታፈቅሩበት እምነት እህታችሁን የምትወዱበት እምነት እምነት አለኝ አምላኬን ንወዳለሁ ቅዱሳንን ንወዳለሁ እያልን እየተመጻደቅን ወንድማችንን ብንጠላ እምነታችን ውስጥ የፍቅር ስራ ስለሌለ የእግዚአብሔር ቃል ምን ይለናል እምታየውን ወንድምህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል ነህ እስቲ ራሳችሁ በሉት ፈራችኋት ሐሰተኛ ነህ ውሸታ ምነህ ይላል የእግዚአብሔር ቃል ይሄ እምነት ለመልካም ምግባር ጉልበት የሚሆነን ፍሬ የሚያፈራ እምነት ስለዚህ ቅዱስ ጳውሎስ እንዲህ ብሎ ነገራቸው እሚገርመው ገላተ አምስት ላይ ደግሞ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት መጣን አደል ወደ ፈለግኩት ነጥብ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይንም አለመገረዝ አይ አይጠቅምም እረፉት አላቸው በቃ በአዲስ ኪዳን መገረዝ ምንም ትርጉም የለውም እኛ ኢትዮጵያውያን በባህላችን መሰረት ወንዶች ይገረዛሉ ፈረንጆች አይገረዙም ይሄ ስለሆነ ግን ክርስቲያኖች አይደሉም አንልም የእግዚአብሔር ልጆች የሚሆኑት በጥምቀት ነው ከውሃና ከመንፈስ ተወልደውን እንደ ብልዩ ስርዓት በግዝረት አይደለም ስለዚህ ቅዱስ ጳውሎስ ይሄን ተናገረና ቀጥሎ ምን አላቸው እኔ እኮ ስለ ግዝረት አልሰብክም አለ ሐዋርያው ጳውሎስ አንዳንድ ሰባኪያን ምን ያደርጉ ነበር ጳውሎስ የሚሰብከውን ክርስቶስ ኢየሱስን እየሰበኩ ሲሰብኩ ከግዝረት ጋር ቀላቅለው ይሰብካሉ ለምን ከአይሁድ እምነት የመጡ ከአይሁድ እምነት ወደ ክርስትና የተለወጡ አይሁድ እንዳይቃወሟቸው እየሰማችሁኝ ነው ጳውሎስ ጥርት ያለውን የጌታን ማዳን ነው የሚሰብከው እነሱ ግን ማዳኑን የሚሰብካሉ ደግሞ እነዛ እንዳይከፋቸው ስለ ግዝረት የሚሰብካሉ ራሳቸውም አይሁድ ናቸው ከአይሁድ እምነት ነው ወደ ክርስትና የመጡት አንዳንድ ሰባኪ አልታዘባችሁም ከደብር ደብር ስብከት እየቀየረ የሚሰብክ ሰባኪ አንድ ቦታ ሌላ እገሌጋ ሌላ እዚህ ቤተ ክርስቲያን ምን አይነት ስብከት ነው የሚወዱት እንደዚህ አይነት ስብከት እዛ ቤተ ክርስቲያንስ ሰው የሚወደውን ሳይሆን እግዚአብሔር የሚወደውን እንድንናገር አምላካችን ይርዳል ሰው የሚፈልገውን ሳይሆን እግዚአብሔር ለህዝቡ የሚያስፈልገውን ቃል እንድንናገር መንፈስ ቅዱስ በእውነት ይርዳን በዚህ ዘመን በዚህ ጉዳይ የእኛ ቤተ ክርስቲያን በጣም እየተፈተነችን እና ጳውሎስ ምን አላቸው ስለ ግዝረት ብሰብክ ኖሮ እኮ አለ የመስቀሉ እንቅፋት ይቀር ነበር አሁን እዚህ ላይ በጣም ልብ በሉኝ የትምርቴ ዋና ነጥብ ያለው የርእሳችን ሀሳብ የሚገለጽበት ቦታ እዚህ ላይ ስለ ግዝረት ብሰብክ ኖሮ እንደው አይሁድ ሁሉ ግር ብለው ወደ ክርስትና ይመጡ ነበር ግዝረትን ስለሚወዱ ስለ ግዝረት እኔ ጳውሎስ ብናገር ኖሮ የክርስቶስ መስቀል እንቅፋት መሆኑ ይቀር ነበር ለምን ግዝረትን ብቻ ሳይሆን እነሱ የሚወዱት በተመሳሳይ መልኩ የክርስቶስ የማዳኑ ነገር ደግሞ አይሁድን ያስጨንቃቸዋል ተአምራትን ነው የሚፈልጉት ታምራት ታምራት ሲሉ ይህ ትውልድ ተአምራትን ይወዳል አመንዝራ ትውልድ ነው ብሎ ጌታ በአንድ ወቅት ገስጿቸዋል አባቶቻችሁ ክርስቶስን ሰቀሉት የሚለውን እነ ስጢፋኖስ የሰበኩትን ስብከት መስማት አይፈልጉም ነው የሚይዙት ሰቃሊያን እግዚ መባል አይፈልጉም ስለዚህ ያን የሚያስረሳ እንደው ጠየም ያለ የተደበላለቀ ትምህርት ነው የሚፈልጉት ግን እኮ ክርስቲያኖች ናቸው ባክግራውንዳቸው ነው አይሁድ የሆነ እና ጳውሎስ ምን አለ መሰላችሁ ስለ ግዝረት ብሰብክ ኖሮ እ መስቀል እንቅፋት መሆኑ ይቀር ነበር እኔ ጳውሎስ ግን የኢየሱስ ክርስቶስ ባሪያ ነኝ ስለ ግዝረት አልሰብክም ስለዚህ የመስቀሉ የክርስቶስ መስቀል አሁንም ምንድን ነው ለብዙዎች እንቅፋት ነው ተግባባን ስለ ግዝረት ብሰብክ ኖሮ የመስቀሉ እንቅፋት ተወግዷል ለእነዚህ ሰዎች እንቅፋቱ ይወገድላቸው ነበር አሁን ግን ስለ ግዝረት ስለማል የክርስቶስ መስቀል የራሱ የሆነ እንቅፋት አለው የራሱን አባባል ላንብብላችሁ እስካሁን የራሴን ማብራሪያ ነው የሰጠውት እዚሁ ላይ ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ እስካሁን ለምን ያሳድዱኛል በአይሁድ ወገን ተሳድዷል በወገኖቼ ዘንድ ፍርሃት በአህዛብ ዘንድ ፍርሃት አንዴ መርከቤ ሲሰበር አንዴ ካናብስት ጋር ስታገል አንዴ አይሁድ ታውቃላችሁ ጳውሎስ የሞተ መስሏቸው ደብድበው ጥለውት ነበር በቃ ሞቷል ጳውሎስን ሳንገድል እህል አንበላም ብለው ተማምለው ነበር አይሁድ አይገርማችሁም ሰው ካልሞተ ብሎ ጾም መጾም ምን ነው ከኔ ጋር አደላችሁ እናንተ ስትጾሙ ምን እያሰባችሁ ነው የምትጾሙት እንደው በዚች በሱባኤ ጌታ ጸሎቴን በሰማኝ እገሌን በደፋልኝ ትላላችሁ ይሄ የአይሁድ ጾም ነው ክርስቲያኖች እንደዚህ አይጾሙ በጣም ነው የሚገርመው መጽሐፍ ቅዱስ ነው የሚለው እኔ አይደለውም ጳውሎስ እስኪሞት ድረስ እህል አንበላም ብለው ተማማሉ ይህም እኮ ጾም ነው እህላ ለመብላት መብላት ጾም ከተባለ እዚህ ድረስ ጭንቀት ነበረበት በወገኖቹ ወገኖቹ ይከሱታል እባካቹ እኔ እብራዊ ነኝ ከናንተ ወገን ከቢንያም ወገን ከታላቁ መምህር ገማልያል ከተባለው ስመጥር መምህር እግሩ ስር ቁጭ ብዬ ተምሬ ያደግኩ አይደለ ይላቸዋል በቋንቋቸው ይስጥ ያወራል አንዳንዴ ዝም ብለው ይሰሙታል ዘረኞች ስለሆኑ በወገኖቹ ዘንድ ፍርሃት እንደገና አህዛብ ደግሞ ያስሩታል ይከሱታል በአይሁድ ክስ ምክንያት እነ ፊልክስ ፊት እነ ዮስጦስ ፊት የሮማ ቄሳሮች ፊት ቆሟል መርከቡ ተሰብሮበታል ስንት ጊዜ ሶስት ኢንተርናሽናል ወይንም ዓለም አቀፋዊ ጉዞዎች ጳውሎስ አድርጓል መጨረሻ ላይ በሮሜ አደባባይ በሰይፍ ተሰይፎ ለወደደው ለአምላኩ ሰማይ ቶኖ እንደሞተ እናውቃለን ጳውሎስ ሐዋርያ ብቻ አይደለም ሰማይትን ስለዚህ ምን እያላቸው ነው እኔ ስለ ግዝረት ብሰብክ ኖሮማ የመስቀሉ እንቅፋት ይወገድ ነበር ስለ ግዝረት አልሰብክም ስለዚህ የክርስቶስ መስቀል አሁንም ነው እንቅፋት እነዚህን ሰዎች ጳውሎስ ሲያዋር ሲያጋልጣቸው مناለ ገላትያ 12 ላይ በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ምን አሏችሁ ግድ አሏችሁ ጳውሎስም እኮ አይሁዳዊ ነው ግን መንፈስ ቅዱስ ልዩ ነገር ስለገለጸለት መድኃኒታችን ኢየሱስ ክርስቶስ ራሱ በደማስቆ መንገድ አግኝቶ በመብረቅ መጥቶ ስለማረከው ቅርፊቱ ስለወደቀለት የጳውሎስ መረዳት ወገኖቹ አይሁድ የላቸው እነዚህ ሰባካያን አለ ጳውሎስ እንድትገረዙ ግድ ያሏችሁ ነገር ግን የሙሴ ህግ ወይንም ግዝረት አስጨንቆቸው ሳይሆን ግድ ያሏችሁ ስለ ነው ይላል ስለ ክርስቶስ መስቀል ምን እንዳይሉ እስቲ ባካችሁ አንብቡት ምን እንዳይሉ እንዳይሰደዱ አይገርምም የክርስቶስን መስቀል ማክበር ለካ ያሰድዳል? የተሰቀለውን ጌታ መስበክ ለካ ያስከስሳል ለካ ያስወግዛል እነዚህ ብልጣብልጥ ሰባኪዎች ግን የመስቀሉን ነገር ከግዝረት ትምህርት ጋር እየቀላቀሉ የሰበኩት እውነተኞች ስለሆኑ ሳይሆን በመስቀሉ ምክንያት የሚመጣውን ዋጋ መክፈል ስላልፈለጉን እንዳይሰደዱ ፈልጎ ነው ይላል ቀጥሎስ ከዚህ በኋላ ስለ መስቀሉ ትምህርት ተናገረ አምላካችን ከግርግማን በመስቀሉ ቤዛነት እኛን ዋጅቶናል ክብርና ምስጋና ለሱ ይሁን በዛ ማለት ምን ማለት እንደሆነ ታውቃላችሁ በብሉ ኪዳን ኃጢያተኛው ሰው በጊዞ ይመጣል ለመስዋት የሚያቀርበው እጁን በጉ ላይ ይጭናል የሰውየውን ኃጢያት ማን ይሸከማል በጉ ይሸከማል ሊቀ ካህኑ አለም በጉ ይታረዳል መስዋዕት ይሰዋል የሚቃጠል መስዋዕት የተለያየ መስዋዕት አላቸው የሰውየውን ኃጢአት ሙሉ ለሙሉ ተሸክሞ የተሰዋው ማን ነው ነው በጉ ነው በጉ ነው በጉ የሰውየው ቤዛ ሆነ ማለት ነው በአዲስ ኪዳን ትምህርት ቤዛ ማለት የእኛን ኃጢአት ተሸክሞ ኃጢአታችንን ወስዶ የእኛን ህመም የታመመ በእኛ ቦታ መከራ መስቀልን የተሸከመ ህመማችንን የወሰደ ነው ይሄ እግዚአብሔር ማን ነው ለምንድን እንደው ድምጻችሁ ነዋ በጉ ለእግዚአብሔር ዛያትት ታጣያት ዓለም እያለ ዮሐንስ ጌታን እኮ ሲያየው የዓለምን የሚያስወግድ የእግዚአብሔር በግ አለ ቤዛ ማለት ይሄ ነው ትርጉሙ ስለሌላው ምትክ ሆኖ የሚሞት አንድ እግዚአብሔር አለ አንድ ጌታ ኢየሱስ ክርስቶስ አለ እሱም ቤዛ የሆነ አንድና ብቸኛ ብሎ አንደኛ ጢሞቴዎስ ምዕራፍ ሁለት ላይ ቅዱስ ጳውሎስ በግልጽ ቋንቋ ይነግረናል ታውቃላችሁ ክርስቲያኖች በብሉ ኪዳን መስቀል ላይ መሰቀል እኮ የሚያስረግብ ነገር ነበር ትላንት ስላልኩት ይህን ነጥብ ብዙ አልደገመው በእንጨት ላይ የተሰቀለ ምን ይሁን ነው የሚለው ህጉ እኛ በእግዚአብሔር ፊት ጻድቃን እንድንሆን መድኃኒታችን ኢየሱስ ከህግር ግማን ዋጀን ክብርና ምስጋና ለእርሱ ይሁን ህመማችንን ታሞ ደዋያችንን ወስዶ በጣም የሚገርመኝ ነገር ታውቃላችሁ መድኃኒታችን መስቀል ላይ ያለ በዛ በመከራ ሰዓት ስለ ራሱ እንኳን ስለ ህመሙ አላሰበም ስለሚ ስለከሰሱት ስለወነጀሉት ለሞት ስላበቁት ሰዎች ስለ አይሁድ ራሱ ወደ አባቱ ሲጸልይ አባ ስራ እስመ በዘ ያምሩ ይገብሩ አባቶ የሚያደርጉትን አያውቁትምና ይቅርበላቸው እሚገርመኝ ምክንያትም እንኳን ሰጠላቸው እንዲሁ ይቅርበላቸው አላለም የሚያደርጉትን አያውቁትምና አንዳንዶች ሲከሱን ሲወነጅሉን ጌታን ስላከበርን ታርጌት ሲለጥፉልን ከዚህ ቃል የተሻለ ነገር ማለት የለብንም የሚናገሩትን አያውቁትም ና ይቅርበላቸው የሚያደርጉትን አያውቁትም ና ይቅርበላቸው ይሄን የተማረው ስጢፋኖስ በድንጋይ ሲደበድቡት ጌታ ሆይ ይቅርበላቸው እያለ ይጸልይ ስለነበር ሰማይ ተከፍቶ የስላሴን መንበር አየ አላየም የሐዋርያት ሥራ ላይ የምናነበር እውነተኛ ክርስቲያን እንዲህ ነው የሚለው ከሰውን ይበልጥ የአምላካችንን ፍቅር ስላስተማሩን አንገላተውን አሳደውን የሐዋርያት በረከት ሳይገባን እንዲደርሰን ስላደረጉ ያውም እግዚአብሔር ይስጣቸው ይህኮ ማንም እኮ የሚቀበለው ነገር አይደለም ሐዋርያት ተገርፈው ሲወጡ በስሙ የተናቁ እንዲሆኑ እንዲገባቸው ስላወቁ ደስ አላቸው ይላል የሐዋርያት ስራ ላይ ሰው ሲገረፍ እንዴት ደስ ይሏል ጳውሎስ ታስሮ እያለ ይዘምር ነበር ያ የመስቀሉ ፍቅር በልባቸው ስለተሳለ ያ የፍቅር ጌታ ሁሉንም የወደደ እም ከመተላልኩ ምድርስ ሁሉ አቤ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ አንድ ጸሐፊ ምናለ አለ ክርስቶስ ሲሰቀል እንደ ብራና ተወጥሮ እጆቹን ዘርግቶ ከምድር ከፍ ከሰማይ ዝቅ ብሎ ስለነበር አለሙን ሁሉ በፍቅር ያቀፈ ይመስል ነበር ለሁሉም መድሃኒ ዓለም ነው እንደ ቤተ ክርስቲያናችን ቋንቋ እናቱን ድንግል ማርያምን አልረሳትም ቅድሜ የተነበበው ወንጌል ነዋ ወልድኪ ይኸው እነሆ ልጅሽ ብሎ ዮሐንስን ሰጣት ዮሐንስን ደግሞ እናቱ እንዲጠብቃት እነሆ እናትህ ነያ እምከ በዮሐንስ እናታችን ቅድስት ድንግል ማርያምን በእናትነት እኛ ደግሞ ተቀበልን ሁሉንም ለመቀበል እዛ ላይ መገኘት የለብንም የሐዋርያትን አይነ አይን የነሱን እጅ እጅ አድርገን ነው እነሱ ያመኑትን ምናምን እንደዚህ አይነት የፍቅር ጌታ ሁሉንም ያስታወሰ ማንንም ያልረሳ ዋጋ ይከፈለ ስለዚህ ክርስቲያኖች የመስቀሉን ነገር እንዴት ብለን ነው ምን እንዴት በጌታ ምክንያት መገደል መሰዋት ካስፈለገ እንኳን አይገባንም እንጂ ለዛ ክብር ጌታ እንኳን ቢያበቃን ከነ ጳውሎስ እኩል መደመር ጳውሎስ በሰይፍ ተመቶ እንደሞተ ጴጥሮስ ደግሞ ክብር እንዳይሆንብኝ እንደ ጌታዬ በቁመት አትስቀሉኝ ዘቅዝቃችሁ ስቀሉኝ ብለው በሮማ አደባባይ በ65 ዓመት ምት ሁለቱም እንደሞቱ ሰማይት እንደሆኑ የቤተ ክርስቲያናችን ስንክሳሪ ቸርች ስሪ የቤተ ክርስቲያንም ታሪክ ያስተምረናል መስቀሉ ግን ክርስቲያኖች ለሁሉም አይደለም ኃይል ለአንዳንዶች አሁንም እንቅፋትን እኔ አይደለውም ምለው አንደኛ ቆሮንቶስ ምራፋን ቁጥር 20 ላይ ምን ይላል ሐዋርያው የመስቀሉ ነገር አይሁድ ምልክትን ይሻሉ የግሪክ ሰዎች ደግሞ ጥበብ ለአይሁድ ማሰናከያ ለአህዛብ ደግሞ ምንድን ነው ሞኝነት ሞኝነት አይሁድን መስቀል ላይ የሰቀላችሁት ጌታ ሎቱ ስፋት እንደ አባቶቻችን ትምህርት ምስጋና ለሱ ይሁንና የዮሴፍ ልጅ እያሉ የንቀት ንግግር እየተናገሩ እርቃኑን አጎሳቅለው የሰቀሉትን የእግዚአብሔር ልጅ ነው ነውኮ ክርስቶስ የእግዚአብሔር ልጅ ነው ብለህ ተቀበል ብትሏቸው ጆሯቸውን ነው ሚይዙት መዳኒት እኮ ነው ኢየሱስ ብለህ ጥራው ወይንም ኢየሱስ ማለት ያህዌ ያድናል እግዚአብሔር መድኃኒት ነው ማለት ስለሆነ መድኃኒትነቱን ተቀበል ብትሉት አንድን አይሁድ የሹዓማ እንዲህ አይደለም በዕብራይ ውስጥ ስሙ ውብ ስሙ የሹዓ ነው እሱማ እንዲህ አይደለም ይላል እንዳንድ እንደ ተራ ሰው ነው የሚቆጥሩት ቀረባክህ ኢየሱስ መሲሁ ነው ስንጠራው ራሱ ኢየሱስ ክርስቶስ ልብ በሉ እዚህ ላይ ኢየሱስ መጠሪያ ስሙ ነው ክርስቶስ ደግሞ ታይትሉ ነው ላስትኔሙ እንዳይመስለን ክርስቶስ ማለት ንጉስ የተቀባ ማለት ነው ኢየሱስ ክርስቶስ ስንል ንጉስ የሆነው ኢየሱስ ማለት ነው ለአንድ አይሁዳዊ የእኛን ጌታ ኢየሱስ ክርስቶስ ብሎ ከሚጠራ ይልቅ ቢታነቅ ይቀለዋል ለምን ኢየሱስ ክርስቶስ ነው ካለ ኢየሱስ መሲሁ ነው እያለ ነው እየተግባባን ነው መሲህነቱን ተቀበለ ማለት ነው አይሁድ ገና መሲሁ ይመጣል መቶ ያድነናል የሚሉ ምስኪኖች ናቸው ኢየሩሳሌም የሄዳችሁ ሰዎች ታስታውሳላችሁ ኢየሩሳሌም ሂጄ በጣም ያሳዘነኝ ነገር አይሁድ የፈረሰው የሰሎሞን ቤተ መቅደስ ጀርባ እንዲ እንዲ እያሉ ሲጸልዩ ማየት ምስኪኖች ከናንተ ወገን መድኑ መቶ አለምን አድኖ ገና መስዩ ይመጣል እያላችሁ ወረቀት ይወረውራችሁ ትጸልያላችሁ ብዬ በልብ ያዘንኩ ልቤም ተሰበረ ጳውሎስ ይጨነቅ ነበር በወገኖቼ ምክንያት ብዙ ጭንቀት የማያቋርጥ ሀዘን በልብ ያለይል ነበር መድኒቱን ስላልተቀበሉ ይሄ ለእነሱ ማሰናከያን መስቀልን ሲያዩ የለበስነው ልብስ ላይ እሚተፉብን አይሁድ ነበሩ ኢየሩሳሌም ውስጥ ይሄ ማሰናከያን ለግሪክ ሰዎች ደግሞ ግሪኮች ምን አይነት ሰዎች ናቸው የሶቅራጦስን የፕሉቶን ፍልስፍና የተማሩ ሰዎች ናቸው አዳዲስ ነገር መስማት የሚወዱ ብዙ ጣዖት የሚያመልኩ የዛሬው ቀን በእንግሊዝኛ ምንድን ነው የሚባለው ምንድን ነው ዛሬ ቀኑ ምን ነው ሰንደይ አትሉም እንዴ ሰንደይ የፀሐይ ቀን የፀሐይ አምላክ ያመልኩ ስለነበር ነው ሰንደይ እንኳን ያሉት ምዕራባውያን ጣዖትን የሚያመልኩት የእኛ አባቶች ግን ወደዚህ ዝርዝር አልገባም እንጂ እሁድ የፍጥረት የመጀመሪያ ቀን አሃዱ ማለት አንድ ማለት ስለሆነ ስነ ፍጥረትን ነው የተከተሉት የኛ አባቶች እለታቱን ለመሰየም እነዚህ ግን ብዙ የነገው ቀን ደግሞ መንደይ ሙንደይ ነበር የጨረቃ ቀን የጨረቃ አምላክ ያመልኩ ነበር ክርስቲያኖች ከሆኑ በኋላ ግሪኮች እሁድን ምን ብለው ጠሩት መሰላችሁ እኛ አሃዱ ከሚለው እሁድ ብለን የፍጥረት የመጀመሪያ ቀን አልነው አደል በግሪክ ቋንቋ ሰንዳይ እሁድ ማለት ለክርስቲያኖቹ ግሪክ ሀገር የነበራችሁ ታውቁታላችሁ ኪሪያኪ ነው የሚባለው ኪሪዮስ ጌታ ማለት ነው ኪራኪ ማለት የጌታ ቀን ማለት ነው እነሱ ደግሞ ወደ ትንሣ ይሄዱ ከማመናቸው በፊት ግን አይሁድ የፍልስፍና ሰዎች ናቸው የተሰቀለውን ጌታን እንደ አምላክ ተቀበል የሚለው ትምህርት ለግሪኮች ምናልባት ያስቅ እንደሆነ እንጂ ይሄ የሚደነቅ ፍልስፍና ነው ብለው የሚቀበሉት ትምህርት አይደል ጳውሎስን ምን እንዳሉት ታውቃላችሁ አብዳሃል እንደዚህ አይነት ትምህርት የምታስተምረ ግሪክ አካባቢ እስካሁን ያ የሚባለው አቴንስ ውስጥ ጳውሎስ የሰበከበት ቦታ አሁንም አለ ይባላል አሁንም የግሪክ ዋና ከተማ አቴንስን ለማይታወቅ አምላክ ብለው ሲያመልኩ እናንተ ሳታውቁ የምታመልኩትን አምላክ እኔ ዛሬ ነግራችኋለሁ አላቸው ጳውሎስ ነገር ግን እነሱ ስለማይቀበሉ ለነዚህ ማሰናከያ ነው ወደሚቀጥለው ስለዚህ ክርስቲያኖች ይሄ የመስቀሉ እንቅፋት በጽዮን የእንቅፋትን ድንጋይ የማሰናከያ አነት አኖራለሁ እንደተባለ አይሁድ ተሰናከሉበት እንደገና መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 21 ላይ አናጺዎች የናቁት ድንጋይ ግንበኞች ይቅርታ የናቁት ድንጋይ የማዕዘን ምን ሆነ ራስ ሆነ ይሄ በምሳሌነት የተነገረው ስለ ጌታ ሐዋርያው ቅዱስ ጳውሎስ ለምሳሌ እስራኤላውያን ከአንድ አለት ጠጡ ያ መንፈሳዊ አለት ክርስቶስ ነው ይላል አለት የክርስቶስ በብዙ መልኩ ምሳሌ ሆናል እንዴት ነው ማሰናከያ የሚሆነው እንዴት ነው የስታምብሊንግ ብሎክ የተባለው ማሰናከያ አለት ለብዙዎች የተቀመጠው መሲህነቱን ስላልተቀበሉ በድንጋዩ ላይ የሚወድቅ ወይንም ድንጋዩ የሚወድቅበት ሰው ወንጌሉ እንደሚል ይቀጠቀጣል ከሸክላ ጋር ብረትን ብታጋጩ ማን የሚሰበረው ሸክላው ነው ጳውሎስን ብሎታል ጳውሎስ ሆይ እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ ለአንተ ይብስብሃል በምኑ ላይ ብትቆም በሰይፉ ላይ የመውጊያ ብረቱን ብትቃወም ላንተ ይብስብሃል የክርስቶስን አምላክነት ያልተቀበሉ ሰዎች ከድንጋይ ጋር እንደሚላተም ሸክላዎች ናቸው ስለዚህ ይሰበራሉ ስለዚህ ድንጋዩ ይፈጫቸዋል ምን ማለት ነው ባጭሩ ይፈረድባቸዋል ይህንን ጌታና መድኃኒት ስላልተቀበሉ ክርስቲያኖች መምህር ወደሚቀጥለው እኛ ይህንን መድኃኒት የተቀበልን ወደሚቀጥለው ከተቀበልነውም ከመቀበላችንም የተነሳ አምላካችን ክብር የሆነልን የእግዚአብሔር ልጆች ነን ክብርና መስጋና ለአምላካችን ይሁን የመስቀሉ ስራ የመስቀሉ ነገር እንቅፋት የሚሆንባቸው ስሙ ለሚያስጨንቃቸው ስሙ ለሚያስበረግጋቸው በቀደም ተናግሬዋለሁ የእኛ ቤተ ክርስቲያን ኢየሱስ የሚለውን ስም የምታቀው ኢትዮጵያ ውስጥ የሚስዮናውያንን የመጤዎችን ልበል በአገርኛ ቋቋ ትምህርት ሰምተው የፕሮቴስታንትን እምነት የተቀበሉ ሰዎች ይህን ስም ላስተዋውቃችሁ ከማለታቸው ከስንትና ስንት ሺህ ዓመት በፊት ነው ክብርና ምስጋና ላምላካችን ይሁን ይህች ቤተ ክርስቲያን ከኦሪጂናል የመጽሐፍ ቅዱስ ቋንቋዎች እና ከግሪግ ወደ ግዕዝ መጽሐፍ ቅዱስን በማስተርጎ ብዙዎቹን የቀደመች በቅርቡ ሪሰርች የሚሰሩ ሰዎች ትግራይ ውስጥ የአባ ገሪማ ገዳም የሚባለው ውስጥ በአራተኛው መቶ ክፍለ ዘመን ከተሳቱ ቅዱሳን ባንዱ በአባገሪማ በእጃቸው የተጻፈ ወንጌል አግኝተዋል መቼ በአራተኛው መቶ ክፍለ ዘመን የዛሬ 1600 ዓመት ለ1600 ዓመት ኢየሱስ ክርስቶስ ጥሁ መስም ለዘይፄዎ ለጥባ ስጋ ከእሴት ወለነቃ ደምከ ከእረዌዮ ኢየሱስ ክርስቶስ ሆይ ስምህ ያማረ ነው ጣዕም አለው ውበት አለው መስቀል ላይ የተቆረሰውን ስጋህን እመገበዋለሁ ደምህን እጠጠዋለሁ እያለች የዘመረች ቤተ ክርስቲያን ፕሮቴስታንቶች ኢየሱስ ክርስቶስን ለቤተ ክርስቲያናችን ለኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ሊያስተዋውቁ አይችሉ ለአመት አታቀዋለች የስሙን ውበት ምናልባት ግዙ አልገባንም እንጂ ቅዳሴ ላይ እፍረት ኢየሱስ ክርስቶስ ኢየሱስ ክርስቶስ ያማረ ሽቱ ነው ኢየሱስ ክርስቶስ ጸየወ ክህነቱ ለጳውሎስ ቀስም ልሳተነ መለኮ መለኮትከ ለጳውሎስ ለአንደበቱ ማማር ውበት የሆንከው ኢየሱስ ክርስቶስ ሆይ የእኛንም አልጫነት የአንደበት ኮልታፋነት በመለኮት ጫውነት አጣፍ ጥያለች የምትዘምር ቤተ ክርስቲያንነት ስሙን አከበራችሁ ብለው ሰዎች ከሰሱን አዲስ ነገር እንዳመጣን አድርገው ከተናገሩ የእኔ ነጥብ ምንድን ነው የኢየሱስ ክርስቶስን የስሙን ውበት ያስተማረችኝ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ናት ነው እየተግባባን ይሄን ስም እንድናውቅ አድርጋ በቀደም ብዩአለው መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ብለን አፋችንን እንድንፈታ እኔ ቄስ ትምህርት ቤት ነበር ምማረው ህፃን እያለሁ ቄስ ትምህርት ቤት ይባል ነበር አሁን አሁን ኢትዮጵያ ቄስ ትምህርት ቤት ቀርቷል መሰለኝ ኪንደር ጋርተን ነው ያለው አማርኛም የማይሰጥበት ወደሙ ለኢየሱስ ክርስቶስ ያነጻሃነም ሁሉ ኃጣዊ ነ ምትለዋን ጥቅስ ማቃት የአምስት አመት ልጅ ይያለው በዛን ወቅት አማርኛው ትርጉሞ አይገባኝም ግን ከፍ ስል ይሄ ምን ማለት እንደሆነ ገብቶኛል የኢየሱስ ክርስቶስ ደም ከኃጢያታችን ሁሉ ያነጻናል ክብር ሁሉ ለርሱ ይሁን እንዲህ ነው ያደግነው ይሄን አላችሁ ብለው ይሄ ትምህርት እንቅፋት የሆነባቸው ሰዎች ካለ አባካቹ የመስቀሉ እንቅፋት ተወግዷል እኛ ቤተ ክርስቲያን ውስጥ ይሄ እንቅፋት ሊሆን አይገባም ለአይሁድ ማሰናከያ ይሁን አይሁድ ናቸው ኢየሱስ የሚለውን ውብስም ሲሰሙ ጆሮአቸውን የሚደፍኑት አለበለዚያ እንደነሱ አይሁድ ሁነን ወደ እነሱ ሲናጎግ መሄድ ነው አይሁድ መስዋይት የማይሰዉበት ምኩራብ የሚሉት የሚያመልኩበት ቦታ በየከተማው ኒውዮርክ አካባቢ ብዙ አሉ እንሆናለን ቢዝነስ ከሆነ ስራች እምነት ከሆነ ግን ቤተ ክርስቲያኒቷ የምታምነውን ልናምን ይገባ ስለዚህ ይሄ የቤተ ክርስቲያኒቷ ውበት ነው ይሄ ስም ውብ ነው የስሙን ውበትና ጣም ካላወቅን ቢያንስ ያወቁትን አንክሰስ እነሱን አናሰናክል እነሱ ላይ የማሰናከያ ድንጋይ እናስቀምጥ ለማጥመድና ለመክሰስ ለቢጽ ሐሳውያን ስማቸውን ለመስጠት የክፋት ሥራ እንስራ ወንድሞቻችንን በፍቅር እንውደዳቸው ሰውን የምናሸንፈው በፍቅር ነው እንጂ በክስ አይደለም ይሄን ከጌታ አልተማር ነው የሚያሳዝነው ጳውሎስን ገላትያ ላይ እንዳስቸገሩት ዛሬም ቤተ ክርስቲያናችን ውስጥ አስቸጋሪ የሆኑ አገልጋዮች አሉ በእውነት የእነሱንም ልቡና እግዚአብሔር ይመልስ የገላትያ ቤተክርስቲያን ችግሯ ሁለት አይነት ትምህርት ማስተማር ነበር ጳውሎስ ክርስቶስን ሰብኮ ዞር ሲል ቢጻሳውያን ይመጡና ህግ ያስፈልጋቸዋል ተገረዙ እያሉ ያስጨንቋቸዋል ምእመኑ የቱን ይስማ አሁንም ይሄ ምእመን መስማት የሚፈልገው ምንድን ዝነኛ ሰባኪ ለመባል ኦርቶዶክሳዊ ተብሎ ለመወጠር ለመጣበይ እንደው ቃሉን እያጣመሙ የማንንም ስም አልጠራም በእግዚአብሔር መድረክ ቃሉ ማይለውን እግዚአብሔር በመጽሐፍ ቅዱስ ያላለውን ለመወደድ በእገሌ ጳጳስ በእገሌ አስተዳዳሪ ለመከበር ገንዘብ ለማግኘት ቃሉን የሚሸቅጡ ሰዎች አሉ ጳውሎስ ግን ምን አለ እኛ ግን የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት እንደ ብዙዎች አይደለንም የእግዚአብሔር ቃል አይሸቀጥም አንድ ሰው እኮ ብር ከፈለገ ቢዝነስማን መሆን ይችላል አደ ብዙ ቢሮ ሀብታም ሚሊነር መሆን ይችላል ቤተ ክርስቲያን ውስጥ ምን ይሰራል እንደዚህ አይነት ሰው የእግዚአብሔር ቃል በእውነት ነው መነገር ያለበት ጳውሎስ በእውነት ስለተናገረ ነው ዋጋ የከፈለው የሚያሳዝነኝ የጳውሎስ አገልግሎት ሀብታም አይምሰላችሁ ጳውሎስ እንደዛ ሰውነቱ እስኪያልቅ ሰብኮ ወንጌል አገልግሎ ከምእመናን ብር አይሰበስብም ነበር እንደ ዘመኑ ሰባኪያን ድንኳን እየሰፋ ነበር ጳውሎስ ሚተዳደረው ይህን ታውቃላችሁ እጆቼ የእንጀራዬ ምክንያት ነበሩ ከናንተ ምንም ሳለምን በማንም ላይ ሳልከብድ ወንጌልን እንደሰበኩላችሁ ታውቃላችሁ ይላቸው ነበር ስለዚህ ቤተ ክርስቲያናችን የምታውቀውን የጥንት ኦርቶዶክሳውያን አባቶቻችን እነ ቅዱስ አትናቴዎስ ዘእስክንድሪያ ባስሌዎስ ዘቂሳሪያ ዮሐንስ አፈወርቅ ዛሬ በቅዳሴ ስሙን ያሰብ ታላቁ ኢትዮጵያዊ የዜማና የነገረ መለኮት ሊቅ እነ መላከ ሰላም በዜማ የተከተሉት ቅዱስ ያሬድ የዜማ ሊቅ ብቻ አይደለም ቴዎሎጂያንም ነው ለኔ 14ኛው 15ኛው መቶ ክፍለ ዘመን ላይ የነበረው አባ ጊዮርጊስ ዘጋ ስጫ ወይንም ዘሰግላ እነዚህ አባቶቻችን ምን እንዳስተማሩ መጽሐፍቶቻቸውን ብንመረምር የስሙን ውበት እንዳከበሩ እናያለን ከእንደዚህች አይነት ቤተክርስቲያን እንድንገኝ ጌታ ስለፈቀደ በዚች ውብ ቤተ ክርስቲያን መቤት የምትባል ቤተ ክርስቲያን ስላሳደገን ክብርና መስጋና ለአምላካችን ይሁን የእግዚአብሔር ልጆች አምላኩን የሚያምን ሰው አያፍርም ያ ቃል አይጠፋም በስሙ ምክንያት ብንሰደድ ሰዎች ዛሬ ቦታ ቢያገኙ ፖለቲከኞች የገንዘብ ሰዎች ሰባኪን ከሰባኪ አገልጋይን ከአገልጋይ እያጋጩ ካናዳ ሰላማዊ ነው ሪሌቲቭሊ አሜሪካ ስመጣ እንዳየው እንደማየው ቤተ ክርስቲያን የሚከፍሉ ቢጽ ሀሳውያን ዛሬም ቢኖሩ እኛ ግን ውብ የሆነውን የአምላካችንን ስም ከያዝን አናፍርም ክብርና ምስጋና ለ ሲሆን እኔ አይደለሁም ቃሉ ነው ሚለው። የተመረጠና የከበረ የማዕዘንን ራስ በጽዮን አደርጋለሁ ካለ በኋላ በእርሱ የሚታመን ምን አይልም አያፍርም ሰዎች ቢያሳድዱን ስሙ መሸሸጋ ይሆነናል የእግዚአብሔር ስም የጸና ግንብ ነው ጻድቅ ሩጦ በእርሱ ያርፋል አንድ የቤተ ክርስቲያን አባት ምን እንዳለ ታውቃላችሁ በአንድ ምክንያት ወደ ሀተተው አልገባም ከቦታ ቦታ አሳደዱት ለምሳሌ አትናቴዎስ ታላቁ አባት ባሪዮሳውያን ክፋት ከመንበሩ አምስት ጊዜ ነው የተሰደደ ይሄም አባት እውነተኛ የጌታ አገልጋይ ስለሆነ ከክፎች ጋር ስላልተባበረ በዋዘኞች ወንበር ስላልተቀመጠ እውነቱን እውነት ስላለ አንድ አጥቢያ ሲሄድ ያሳድዱታል ወደ አንድ ከተማ ሲሄድ ያሳድዱታል ስደት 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 መጨረሻ ላይ ምን አለ አይደለም የአንጾኪያና የሶሪያ ምእመናን አለሙ ሁሉ እንኳን ከኔ ጋር ባይሆን ጌታ ሆይ አንተ ከኔ ጋር ስለሆን ትበቃኛለህ አለው እግዚአብሔር አይበቃም ምን ነው ፈራችሁ የሚያሳፍር አምላክ ነው እንዲ ያለን የእኛ ጌታ አያሳፍርም አለሙ እንኳን ቢተወን የድሮ ጓደኞቻችን ቢቀሩ የሚያሳርፍ እረፍት የሚሆን ጌታና መድኃኒት አለን በእርሱ ማረፍ ታላቅ ነገር ነው ግን ክርስቲያኖች የመጨረሻው መልእክቴ ብዙ አላበዛባችሁም ትላንት እንዳልኩት ይሄ የመስቀል ኑሮ ይሄ መስቀል ህይወት ዛሬ ማሰናከያ ሊሆን ይችላል ክርስቶስን መከተል መስቀልን ይዞ ነው እያንዳንዳችን የራሳችን መስቀል አለ መስቀል እዚህ ላይ የምናንጠለጥለው ጌጥ ሳይሆን የምንሸከመው የመከራ ምልክት ነው ክርስትና የየራሳችንን መስቀል በትዕግስት ሳናግሮ ተሸክመን ጌታን ለሌሎች እያሳየን እምንጓዘው መከራና ፈተና የበዛበት ህይወት ነው አንዳንድ በቲቪ አልፎ አልፎ ማያቸው ሰዎች አሉ ፕሮስፐሪቲ ጎስፕል የሚባል ስብከት የሚሰብኩ ክርስቲያን ከሆንክ ሚሊዮነር ትሆን ነጩ ደግሞ ብር ነው የሚፈልገው ሜጋ ቸርች የሚባል ይሰራል ይሄ ክርስትና አደለ ይሄ ጳውሎስ ወንጌል አይደለም ክርስቲያን መሆን የጌታን መስቀል መሸከም ነው ሰዓት የለኝም ትላንት ግን ስለ አምስት ሰዎች ነግሬያችኋለሁ አደል ትዛላችሁ አራቱ መስቀላቸውን በጸጥታ ሲሸከሙ አንዱ ግን አሳጥርልኝ ብሎ መሀል እንደቀረ መስቀሌ ከበደኝ ማለት አይቻልም። የእኔ መስቀል ከእናንተ መስቀል የተለየ በትዳራችን መስቀል አለብን ትዳርህ መስቀል የሆነብህ ሰው በጸጥታ ትዳርህን መጠበቅ አለብ ትዳርን በትኖ ዲቮርስ አሜሪካ ውስጥ ቀላል ስለሆነ ልጆችን ማስለቀስ አይቻልም ቢያንስ ልጆቻችን ለሚሰጡን ውብ ፍቅር ትዳራችንን መስቀል ነው ብለን ልንሸከመው ይገባል አገልግሎታችን መስቀል የሆነብን ጎናችንን የሚወጋ አገልጋይ አብሮን የሚያገለግል ከሆነ ጸጋ አድርገን እንቀበለው ጳውሎስም ወተውህ መላከ ሰይጣን ዘይደጉፀኒ የሚወጋኝ ተሰጠኝል ነበር ጳውሎስን የመሰለ ሐዋርያ ጌታ የባክ ይሄን የጎን ውጋት አስወግድልኝ ሲለው ጌታ ምን አለው አቤት ጸጋዬ ይበቃሃል አልተወገደም አንዳንዴ ከነመስቀል መስቀሉን እንደተሸከምን ፀጋው ሲበዛልን ትልቅ ነገር አምላካችን ፀጋውን ለሁላችንም ያብዛልን የመስቀሉን ትምህርት በማስተዋል እምንማርበትን የማስተዋልን ፀጋ ለሁላችንም ያድለን መድኃኒታችን ኢየሱስ ክርስቶስ የአገልግሎትን ጸጋና ሰላማዊ ሆነውን በረከቱን ለሁላችንም ያድለን መስቀል ላይ ሆኖ በዮሐንስ አማካኝነት መድኃኒታችን የሰጠን የእናቱ የቅድስት ድንግል ማርያም የፍቅር አማላጅነትና ልመና በህይወታቸው እስመ በንቲያሁ ይቀትሉ ነከማባግ ወኮነ ከማባግ ዘይጠቡ እንደሚታረዱ በጎች ሁነን ብለው ስለ ስሙ የተሰዉ የሰማይታቱ የሐዋርያቱ ጸጋና በረከት ከሁላችንም ጋር ይሁን ስላስተማረን ክብር ለእግዚአብሔር ይሁን የልብሱን ጫፍ ብነካው አዳኝ ጌታይም ብጠጋው ቀጢላን ፈዋሽ አምናለው ፈዋሽም ብቻ ነው የልብሱን ጫፍ ብነካው ብጠጋው ቀጥላል ደምን አምናለው ፈዋሽ ምርሱ ብቻ ነው የልብሱን ጫፍ ትነካ አዳንጌታይም ብጠጋ ቀጥላል አምናለው ፈዋሽ ምርሱ ብቻ ነው ባለመድኒቶች አሉ ባሉኝ ስፍራ ላለመለስ ማዘን ከንዘቢን ስዘራ አጣውጥበበኛ የሚያቆም መሜ አሁን የሁት ከረቀታ ዳጌን አታቁሞኝኔ ልንካው መዳኒቴን ልቁም ተፈውሼ ቀሚሱንዳስሼ የልብሱን ጫፍ ብነካ አዳንጌታይም ብጠቀም ቀጢላልድሜናም ናለሁ ፈዋሽም እርሱ ብቻ ነው ልብሱን ጫፍ ብነካው አዳንጌታይም ብጠካው ቀጢላልድሜናምናለው ፈዋሽ ርሱ ብቻ አስራሁለት አመት ኖርኩን ተገልየ እያመንባው መራት ስደት ከገላየ አሁን ከስሙ ጋር የሚቀላቀለኝ ኢየሱስ ክርስቶስ መድኃኒቴ አልፋለው ወደርሱ ሰልፉን ሰባብሬ ቀሚሱን ነክቼ እድን ዛሬ የልብሱን ጫፍ ብነካው አዳንጌታይ ብጥጋው ቀጥላን ደሜናም ናለ እርሱ ብቻ ነው የልብሱን ጫፍ ብነካው አዳንጌታይም ብጠቃው ቀጥላን ደሜናም ናለ ፈዋሽም እርሱ አስራ ሁለት ደም ስለፈሰሰኝ መራመር ተሳነኛ ቅምያነሰኝ አሁን ጌታ እንዘን ጉልበት በረታ የዘመና ጭንቀን ህልሜን የሚፈታ አታቁሞኝኔ ኔ ለንካው መዳኒት ለቁም ተፈውሽ ቀሚሱን የልብሱን ጫፍ ተነካው አዳንጌታይ ቀጥላል ደሜን አምናለሁ ፈዋሽ ምርሱ ብቻ ነው የልብሱን ጫፍ አዳንጌ አዳንጌታይን በጠጋው ቀጥላል ደሜን አምናለሁ ፈዋሽ ምርሱ ብቻ ነው ጎበዜ ተባሉ ሰዎችን አልፌ ቆምኩኝ እንደገና ስሙን ተደግፌ ቀሚሱን ደሜ ደሜሞድያው ቆመ ሃይሎቶኛል ብሎ ባሪያውን አከመ ሁሉ ቢጸየፈኝ እርሱ ግን አከበኝ በስስት እያየኝ በሰላም ሂጅ ለኝ የልብሱን ጫፍ ፍነካው አዳንጌታይም ብጠጋው ቀጥላል ደሜና ምናለ ፈዋሽ ምርሱ ብቻ ነው የልብሱ ጫፍ ዝነካው አዳንጊ ታይም በጠጋው ቀጥላል ምናለ ፈዋሽ ምርሱ ብቻ